مرز باندين بلا ملكو يتفو عندوتوج سلامين فكرن مسبك سيجمرو اندمايت مياسدسيت نگر لنور ايشلم زارينغ ديه يولون كللوج تسبسبو مكالي هيدو نمبر اديسون پريزدانت كيتا چوردان اگين توتال በጦርነቱ የወደሙ ቦታዎችንም እንደጎበኙ ሰምተናል። ዛሬ እንግዲህ ትልቅ መነጋገሪያ የሆነው የአማሮ ክልል ፕሬዝዳንት አቶ ከፋለና የጌቾ እንደዚህ የተቃቀፉበት ምስል ነው። ያው ብዙዎቻችን አስገርሞናል ሰላም መምጣቱ አይደለም ያስገረመን ግን የዚህ ነሐል የሚጓደዱ ወይ ደግሞ የሚስማሙ ከሆነ ከሁለቱም ወገን ያውሉ ህዝብ ያውሉ ንብረት ከመውደሙ በፊት ይሄን ማድረግ አይቻልም ነበር ወይ የሚል ነው ሌላው ደግሞ በዚህ ላይ ብዙዎቻችንን ያስገረመን የመጣው እኔን በተለኝ ይገረምኝ የመጣው መስማማቱ እንዳለ ሆኖ ያው ብዙ ልጅ ሞተበት አባት ሞተበት አከለ ስንኩላሪ ሆነ በጣም ብዙ ሰው አለና እንደዚህ አይነት ቪዲዮዎች ምስሎች ሴንሲቲቭ ናቸው እነዚህን ቤተሰቦች ያው ቁስል ይቀሰቅሳሉ በዚህ ምክንያት እንደዚህ ሴንሲቲቭ የሆኑ ፎቶዎችን ወይ ደግሞ ቪዲዮዎችን እንደው በተቻለ መጠን በአሁን ሰዓት ባይታዩ ይሄንም ማምነው ያዋከቡት ነገር ምራፍ አያገኝም ፍቅሬ ፍቅሬ በዛ እኔ አላማረኝም እንደሚለው ዘፋኙ ያው መልካም ነው ሰላም ነው መሰለው እነት ከሆነ ነገ ደግሞ መልሰው በማውን ነገር ተጣልተው ህዝቡን እንደንት መልሰው ችግር ውስጥ እንዳይከቱት ነው እንጂ ሁሉ ነገር ሰላም ነው በዚህ ፈጠነ ግን ይሁን ይሁን ለሰላም ከሆነ ምንም ግዴለኝም አሁን ደግሞ ተረባርበን ኢኮኖሚውን እንደገና መልሰን ገንብተን ያለውን የኑሮ ውድነት ለመክታት መሞከር ነው መልካም ነው መልካም ነው ለማንኛውም የዛሬው ትልቁ መረጃ ይሄ ነበር እንዴት አያችሁት እናንተስ ፈጠነባችሁስ ሁኔታው እንዴት ታዩታላችሁ በጌቾ መልእክት ባስተላልፈው መልእክት የኔን ሐሳብ ቋጫለኝ አዲስ አውቶሽንን ደግሜ እስከማገኛችሁ ድረስ በሰላም በፍቅር ቆዩ አገራችን ኢትዮጵያን ሰላም ያድርግልን ተናይስተለን የምንረካከባቸው ነገሮች ለትግራይ ህዝብ ያላቸው ትርጉም አሳምራቃሉ ለትግራይ ገበሬ ያላቸው ትርጉም አሳምራቃሉ ዋናው ነገር ግን ህዝባችሁ ወንድማችሁ ከመትሉት ህዝብ ጋር መታችሁ በአካል ለመገናኘት ችግሩን ለመስማት ነገ ከነጎዳ ብዙ ምንሰራው ነገር አለን ብለው ሐሳብ ለመለዋወጥ መምጣታችሁ ነው ትልቁ ነገር ስለዚህ ደግሜ ደጋግሜ እንኳን ደህና መጣችሁ ማለት ፈልጋለሁ ከሌሎች ወንድሞቻችን ጋር ከአማራ ከአፋር ከሶማሌ ከቤንሻንጉል ከሌላውም ጋር ከኤርትራም ጋር በዚህ መልኩ እየተቀራረብን ይሄን መታየት የጀመረውን የሰላም ምልክት ተጠናክሮ እንዲቀጥል ለማድረግ የሚያስችል ሁሉን ስራ እንሰራለን የናንተ ድጋፍ እንደማይለየን በዚህ አጋጣሚ ያለኝን እምነት መግለጽ ፈልጋለሁ ማርዲ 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 ማርዲ